በኢቢኤስ ቀጥሏል አንድ ጨዋታ ልንጫወት ነው የዛሬ እንግዳችን ጃሉ ዳውል ከኛ ጋር አለ ሁለት ቡድን ተሆናላችሁ ትንሳይና ጃሉ ዳሉ መቅደስና አስፋው በዚህ በኩል አሉ ስለዚህ በዚህ በኩል ያለ አንድ ሰው ለምሳሌ መቅደስ ተታስረዳ ሁለታችሁ ናችሁ የምትሞክሩት ጃሉ ሲያስረዳ ደግሞ አስፋውና መቅደስ ናችሁ የምትሞክሩት ማለት ነው ጃሉ ከዚህ በፊት የቤተሰብ ጨዋታ ላይ መጥቶ ነበር ግን ተሸንፈው የምልክት ጨዋታ ላይ አልደረሰም ነበርና ዛሬ እዚህ ተጻፉልን ነገሮች አሉ እነሱን አይተው ለቡድን አጋርህ በመልክት ማስረዳት ነው ጥያቄው የሚሆነው 30 30 ሰከንድ አላችሁ ቃላት መጠቀም አይቻልም ቃላት መጠቀም አይቻልም አንብባችሁ በመልክት ማስረዳት ነው በመልክት እንግዲህ የመልክት ላይ ጎበዝ ትመስለኛል ኧረ እባክህ መሸሻ ይሞክረው ሞክራው ከዚህ ውስጥ አንተ ጀምር እኛን ጀምር አንተን ታግዘኛ አግዛለሁ አቀስ ብለረጋ ብለ ስፕሊት ቢላው ምን ልታረግ ነው ጀምር እንደዚህ እንደዚህ በቃ አሁን ምን አረጋለሁ ተንበርክክ ይማጸናሉ በሁን ነገርም ቢሆን ለሞክርን ሞክር መጀመሪያ አንተ ነው ጀምር 30 ሰከንድ ብቻ ነው ያለን 30 ሰከንድ አሁን ሰዓቱ መቼ ነው የሚያዘው አንስተ አንብበ ማስረዳ ስትጀምር እኔ መቅጠር ጀምር እሺ ላስፋው ነው ምታስረዳ በቃ እሺ ጀምር ጃሉ ተጀምሯል ሰከንዱ ጃሉ ድራሱ አልኩት እኔ ገብቶኛል አሪፍ ነው ቦማርሊ አደል ዴ በቃ 30 ሰከንዱን እንጠብቅ ምንድነው ግን እኔ አይቋ አንድ ያዘደኝ አንድ የመጨረሻ በመድሃን ምሪ ማለት አንድ እንዴ እኮ ከዚህ በጩ ሪ ማለት ወይ ሰው ያላስመመሪ ደሞ ተከራስተውታል እንደገና ሰርዝ በመድሃን እሺ ስለዚህ አሁን እንጀምራለን ጃሉ ዳንተ ነው የምትጀምረው እሺ ቀጭን ሳይ አታሳይ እንዴ ተንሱን ያይ አሁንም ተሳሳት አልተሳሳትከም ቀላል ነው ግን እንዴት ቀላል አርጋሰለ እንደ ቅድ ሆዴን አመመኝ ሆዴን ቆረጠኝ ቆንጆ ነው ራሴ ዳሞኛል አይ ሆዴ ጮቢ እንትን ህመም በሽታ ትምጻለህ ትምጻለህ በቃ ደርሰሽበታል ግን ግም እንደሚለው የሆድ ህመም የሆድ ህመም የሆድ እሺ አስፋው ትክክል ነው እሺ አንተ ለሁለት ነው አንተ ለሁለት እሺ እኔ ማየት ይችላል ስፕሊቱ ደርሶ እንዳለ ፈሩት ምን ያደር ሰላታ ሰከንድ ይው ላሳይ ከዛኔ ማለት አንተ ተስረጅ ፍየል እንዴ እንዴ ፍየል አይታ ፍየል ነው በጣም አሪፍ እንዴ እዛ ስላልጋብሽ እሺ ትንሳይ እኔ አዎ እሺ ባፍቲ ቤት ተደፋ አኮ እንደዛ አይነት ነገር ግን ተጠረባልኩት አያል እንዴ ብሎ አያል ዘረገፈኩ እንዴ ነው ምን ሆነሽ ተገምታለሁ አንተ ምን ቸገረሽ የመጀመሪያው ቃል ዘልዬ ፈረጥ ዘሎ መፍረጥ እሺ መቅዲ ልብ አይደለም አዎ ሁለቱን አንድ ላይ አይ አባባዬ ኖ ፍቅር ማጨድ እንደዛ ነገር ነው ቋንቋ ቀይረው አዎ 30 ሰከንድ አልቋል ምንድነው ግን አልቋል የፍቅር ቂጤማ ምን ያልገባ
እንዴ አትጎዘጉሹ? ጎዘጉዘች ልኮ አስጋብዘውም አጭጭ አማረጥጭ ጉዝጉዝ አይ ግን አልቀበል መግድ እንዲህ ብለሽ ነው የጀመርሽ? ከልቧ ነው ጀሚ ልብ ነው እንዴ ለምን ታላቀኝ እኮ እንዲህ እንዲህ ስትይኝ ጊዜ ማጭ ብንበርቸው ነው እንጂ ደርሽበት እሺ እኔ ነኝ ምስሌ አይደለም ጃሉ ነው ታረጋ ጃሉ ኧረ እባካችሁ አንተ ነህ ጃሉ አሁን ደግሞ ወፈር ያለው ናንሶን ኧረ እባክህ ኧረ እባክህ አስረዳን ጃሉ በደንብ ነው በደንብ አስረዳን እኮ እኔን እንዳትለኝ እሱ ማነው ተጠያቂው ያኛና እነሱ ተጠያቂዎች አሳያቸው ላይ በጫማ ጥፊ አስፊት ያንተ ተራ ነው ለኛ ግን ከባድ ከባድ ነው በእውነት አባባይ ጎማ ቁጣባ እንደው ምጭ አሻፍሮ ጽንፉ ላስፊት ሄሊኮፕተር ነው እንዴ ወይኔ ላግዘው አለ ጀት ማታ አብራ ከዛ ይሄ ይሄ እንዲ መብራሽ ይሄ አንበጣ እንዲ እንዲ ያለ ዜብራ ዜብራ አኮርሱና ቴኳንዶ አይ ብለሽ አራ አስ ይሁን አስሽ ይሄ ነው አረ አስሙ ነው እሱ እስኪ ትንስ ኦኬ ውይ ውይ አይደለም በግራ አታሳየው በግራ አይደላችሁ ማስረዳ ልካደ አይደለም ናይስ ናይስ አራጥፊ ያላለው ነገር እኔ ኮንፈለ ከዚህ በላይ እንደዚህ ቢል አራጥፊ ጋር በግር ነው የሚመጣው የቀደሙ ነገር ነበር ከዛ በኋላ ይሄኛው እንትን ጠፊው ከዛ ከአባቢ ሲመጣ አራጥፊ ቃሪያውን ሰነኩት ታውቃለህ? እኔ ነው ነው ለበላ አስካለ ይምጣ ቃሪያጥፊ እንዴት ነው? እንደዚህ ነው አላሉ? ስለ አው አንተ ግን ተገኝቷል ለምሳሌ እንዲህ ጫማጥፊ ውስጥ ይግባልኝ ይግባ እኔም እንደዛ አስብ እሺ አስፊት ያንተ ተራ ነው የመቅድ ተራ ነው እሺ ይሄ ቅዳሜ እንዳይሆን እንጂ እሱ ነው ሰከራ አንድ ነገር ሌላ ሰከራም ቤት አይሰራም ሌላ አንድ ቃል ወይ በስካር
ወይም ምንድነው? ከፊት ለፊት ምን አይነት ፊደል? ሚሰክረው ወይ ለካባ ፊደል? ሰክር ያለው ሰካራም ሰው። ኤስ ሰካራም ሰው። አዎ ሰካራም። ብራቮ ብራቮ ብራቮ። ሽጃሉ ያንተ ተራ ነው። ኧረ እባክሽ። እውነት ያንተ ሰው። እባክሽ። እሺ እንደው ጸልዩልኝ። እንደው ጥሩ ነገር የበጎ ነገር አስደርጉ። እሺ እንደምትመልሱት እርግጠኛ ስለሆነ አይ እንመልሶ ይሞከር አው ኮል ያስረዳ ይሞስል ያስረዳ ለዚህ ነው የሆነ ጠንካራ ነገር እየመጣቻል አው ወይ ድንብር ማለት ሬሳ በቃ እንደዛ አይነት ይው አስከሬ እኮ እሱ ምን ያረጋ ነው እሺ እሱ ከእንደገና አቀይ እሱ ምን አደረከ አደረ እሱ በህይወት አለ ግን ቀደም ምን አደረከ ተገነዘ አይደለም አልቋል የሞተ መምሰል ማስመስ የሞተ መምሰል እንዴት መምሰል እሱ መሞት መምሰል እንዴት ነው የሞተ መምሰል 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 ነው አቀይ የሆድ ህመም ነው ይሄ እሱ ነው እሱ ነው ይሄኛው ነው የሞተ መምሰል የሞተ መምሰል አይ አልሞትኩም እኮ ሰው ሲሞት አይኑን እንደዚህ ይደረጋል ቀጥሎ እንደዚህ ይደረጋል ቀጥሎ እንደዚህ ይደረጋል አይ ምን ይችላል በደገበሎ እሱን መሳል ቢያንስ በምን ይላብራራ እኔ ደግሞ ተኝቶም ይፈልስ ከሞትኩ በኋላ መነሳትን አሰብሽ ለእናንተ ያሳስበኛል እሺ አስፋው እሺ ጀም አይ አንተ ተራ አባባ አልሳቀኝ አይደለም ፊደልን በሳስ ጀምሮ ቀጥልሽ እሺ እስኪ ቶሎ በል 30 ሰከንድ ጀምሮ ሪ የሚባል መሸሻ ሪ ሪ አይደለም አይደለም ቁርጥማት አዎ ቁርጥማት ነው ወይ ካነስ ድረስ ከሱ ይሻላል ቁርጥማት አዎ ወሽ ሪ የሚባል መሸሻ ተስፋለ እኔ ነኝ ንየን ሳቀይ ነው የሚወጣው ኪሳው ላይ አው ኮ ሌባ አኮሱ ድርጊቱ ምን ይባላል ሌብነት ኤስ አው ኤስ ኤስ እሺ ማክ ያንቺ ታራ አ ተማብረን እየበለስ ነው እንደሪ ማይ አይ ነው አልገባኝ አንዴ እስ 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 ምንድን ነበር ያረክሳው አላየው እንደዚህ እሺ እ ሽንት ቤት ነው እንትን አይነ ምድር ነው አ በርጩማ ያስ በርጩማ ቀሚሱን ያየው ታያዝሽ እንዴ ለነገሩ እንዳልከው ነው ካይነ ምን ልጅ ያዘ አው ወደዛ አዛራ ያቋረጠችው መስል እንትኑ አይ አኔ ድንኳን የምትሰራ መስሎኝ ነበር እኔ ብቻ ነው የሆነ ነገር ነው ለክ ስትል አንተ እሱን ስትል ለግልሽ ድንኳን ተዛለሽ አላጣም ነበር አኔ ራስ አቋረጠሽ ዳሉ ዲያንተ ተራ ነው እሺ አረ ባካችሁ አው እጭ ነው እሺ አሪፍ ነች እስኪ ሹ ፊክስ አይ ባባ አይ ባባ አማ ምንድነው አይ ለ እንዴ ታነቡት ቾክላት ታነቡት ነው እህ እሺ ጀምሩ ጀምሩ አንድ ደቂቃ እንንገራቸው እንደገና አልቋል እኮ ቢመለከቱ ኑሮ አልቆ ነበር አይ አይ ኮፊ እሺ እሺ
አይ አንተ አሽ እንጀራ በድራፍት አይደለም ሚጣጣና እንጀራ ድራፍት እንጀራ በድራፍት አፍሲት አሃ እንትን ቆይ ጣላ መስረው ነገር አዎ በቃ አሃል ያጣላል ጣላ ቂጣ ትክክል ነው ጣላ መስረው ጣላ ቂጣ አሰቃየሽ እሳቱና እንዶ አረጋ ወጣ ቂጣ ቆጃት ናይስ ግን ወሳይ ነበር አይ በደንብ ያስረዳ ነው እዚ ቆራርተ ሰው ነው ይደባ አስፋው ማን አስፋው አዎ ከዛኔ አንሳው እንዳይት የለም እዚህ ቤት እንደፍናስ ምንድን ነው አው የማንተ የጠፋባል ሞታል እኔማ በምና በምና ጃሩድ ገምስ ምን ወጨረሻ አላለቀም ነው እስቲ ጃሩድ እኮ የሞከረ ነበር ምን ምንድን ነው ተመለ አው አለኩ አው አላቹ ወፍራምሰው ወፍራምሰው አባባይ ምንድን ነው የሚደርሰን እስኪ ታክ አንተ አንተ ካጥለው ቀድም አሪፍ ነበር ካዘለ አባባይ የረበ አባባይ ይስሙት ለበለ እንካ አንተ ሞክረው የስትገባ ብዙ ሰሰከዳክ እኮ ማናንሳው የኛ ሰዓት ማን ምን አቃት ታዝጂ ነው በቃ ስረዳንቻሉ ጎበዝ ነስ ተሰጣውነ አይቻ ከባድ ነው አቆይ ሞክረው እኔ አንዴ ሞክረው ወይ ኤሊ አይደለ ቆይ ቆይ ጃሉ እኔ ልሞክር አይደል ከዛ የበ እንሰሳ የ እበት እበት አው እሱም እንጂ በጣም ወንዳታናስ ወንድ አበት ነው መልሶ አው ኖ አይደለ እሱ ደርቆ ኩበታም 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 በት ኩለቱን ምኩን ያልኩ በት ትራክተር ብስክሌት ኧረ በስመ አብ ያ ምንድን ነበረ ስሙ የፈረንጅ ሀገር ስም ነው የፈረንጅ ሀገር ስም እንካ ዝና ሌላ አስረዳችሁ ይሄ ኖ ይሄ እንዲህ እንዲህ እንደውም ይነዳል አይደለም ብስክሌት ሌላ የሱ ምን አልቋል ሰዓታችሁ 30 ሰከንድ ሞልቷል የመኪና ጎማ ነበር ነበር እንዴ እንዴ የመጨረሻ እናንተ ነውሽ ወይ ብሩ ቀድም እንደበር ነው ፍጥነት ለሚቀጥለው አርቲስቶች ምናምን ለአውታራ ባላቶች ከእንደገና ጽቡላቸው እሺ ምንም ችግር የለውም ለጸዳኒ እንዲሁም ካይ ጎበሽ እንዴ አይደለም እኔ ሾፍ ሾፍ መደምስ በይ ማባረራችን እኔ ለባረሽ ወይስ አ
ማነው? ሻድ እኔ አንዱን እኔ አንተ አንዱን በቃ እሺ ማለት ስለዚህ አንተ ምን ሆንቶ ነው የትኛው ነው በጥቆማሽ በጥቆማሽ ወረቀቱን ይዤው ነው ሰከንዳችሁ ያለ አባራሩ ተባራሩ አይደለም አባራሩ ተባራሩ ፈረስ ፈስ ፈስ ነው እንዴ አይደለም እባብ አረ እኔ ገብቶኛል አይ አድርገው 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 አንተ እኔ እናንተ እናርገው በቃ እሺ አሩት እሺ አሩት ለልከተ ደረ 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 ካንዳ እንትን አይጥና ልመት ጨዋታችን ተጠናቋል አሸናፊዎች እንግዲህ ያው በደንብ ያስረዳሉ አሸናፊ የሚሆነው እናንተ ብዙ ብትመልሱም ግን ጃሉድና ተንሳይ በደንብ ስላስረዱ ተሯሩጠው በደንብ ነው ያስረዱት ለማስረዳት የዛሬ አሸናፊዎቻችን ተንሳይና ጃሉድ እሺ አሸንፈናል ያማሪ ገነ እኛን እንድናሸንፍ ያደረገችው ይቺ የጥያቄው ባለቤት በደንብ አለብሽ አድርጎ በማብራራት አሸናፊም ስለ እሺ እናመሰግናለን ጨዋታችን ይሄን ይመስል ነበረ በደንብ ተዝናንተንበታል እሁድን በኢቢኤስ ይቀጥላል አብራችሁን ቆዩ